ይህ የሸገር ሼልፍ ፕሮግራም ነው። ከለታት ግማሽ ቀን አሌክስ አብርሃም ጨረረን እማማ ሞቱ። ትላንት ልክ ፀሐይ ስትጠልቅ እማማ ይህችን ዓለም ተሰናበቱ። 9 ዓመት ሙሉ ካልጋ ወርዶ የማያውቁት ምስኪን ሴት የሰፈሩን ሰው ሁሉ እንዳኮረፉ ሞቱ። 9 ዓመት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግሞን ሞቱ እያለ የሰፈሩ ሰው በሙሉ አዘነ። አፍ አውጥተው ይናገሩ እንጂ ያስረገምከን አንተ ነህ የሚል ወቀሳቸውን ከእያንዳንዳቸው አይን ላይ አይቻለሁ። እኔም ምን ነው በቀረብኝ ብዬ በውስጤ ስብሰለሰል ሳምንት አለፈኝ። የሆነ ሆኖ እማማ ላይ መለሱ ከነ ኩርፊያቸው አሸለቡ። ለነገሩ ኩርፊያ ይሁን ሐዘን ማንም አልገባውም። በኩርፊያና በሐዘን መሃል ያለው ልዩነት ምንድን ነው? ምንስ ነው በቁጣና በኩርፊያ መካከል ያለው መስመር? መዝገበ ቃላት ቃላትን እንጂ ስሜትን አይፈታም። እማማ በምናውቃቸው ቃላት የገለጽ ነው የማናውቀው ስሜት ውስጥ የነበሩ ይመስለኛል። የህይወት ታሪካቸው ሲነበብ በደፈናው የሁላችንም እናት ነበሩ ከሚል የወልድ ምስጋና ውጪ እምብዛም የተዘረዘረ ነገር አልነበረም። አስከሬናቸው በአራት የሰፈራችን ወንዶች ትከሻ ላይ ተቀምጦ በቀባሪው አጀብ በቀስታ ወደ መቃብር ቤቱ ጓሮ ሲጓዝ አእምሮዬ ወደ ትዝታው የኋሊት ነጎደ። የዛሬን አያደርገውና ከሊቅ እስከ ደቂቅ ሙያችን እማማ ቤት ነበር። የእማማ ቤት እንደው ቤት ሆነ እንጂ ነገረ ሥራው ድድ ማስጫ የሚሉት አይነት ነበር። ሕፃናቱም እማማ ቤት በር ላይ ዕቃቃቸውን ሲደረድሩና ሲያፈርሱ፣ የቃቃ ሰርግ ሲደግሱና ሲጋቡ፣ ወጣቶቹ ተሰብስበን ካርታና ዳማ ስንጫወት፣ ስለ ሴት ስናወራና ስናወካካ እንውላለን። እሁድ እሁድ የሰፈሩ ድርዳኞችና የቁብ ገንዘብ ሰብሳቢዎች እዚያው እማማ ቤት ተሰብስበው ሲነታረኩ ያረፍዳሉ። ያ አንድ ክፍል የቀበሌ ቤት ሁል ጊዜ ከጠዋት እስከ ማታ በሩ ክፍት ነበር። በዛ ዕድሜ እንደማማ አይነት ረዥምና ቆንጆ ሴት አይቼ አላውቅም። በድህነት ተጎሳቁሎ እንኳን ጥርት ያለ ጠይም ቆዳቸውና ሽበት ጣል ጣል ያደረገበት ጸጉራቸው አንዳች ሞገስ ነበረው። ስለ ረዥም ቁመት ሲወራ ምሳሌ ነበሩ። እንደማማ ጀርጋዳ ይባላል። ጀርጋዳ ነበሩ ሲራመዱ የሚንሳፈፉ የሚመስሉ። በስተኋላ ዘመናቸው እርጅና ተጭኗቸው ትንሽ ከወገባቸው ጎበጥ ብሎ እንኳ በቁመት የሚስተካከላቸው አልነበረም። ባልም ልጅም አልነበራቸውም። መተዳደሪያቸው ሰርግና ድግስ ሲኖር ወጥ በመስራት ነበር። ታዲያ ወጥ ሳይቀምሱ በሽታው የሚያውቁ ባለሙያ ናቸው ይባላል። ሴት ልጅ ወጥ ማማሰያ ክላሰች ምኑ ሴት ሆነች ይላሉ። ወጥ ሲቀመስ ሲያዩ አይወዱም። እማማ ለምን ባል አያገቡም ስንላቸው በልኬ ወንድ አጣው ጨርሶ ኩርፋድ አጉንብሼ ላግባ እንዴ ይሉና ይስቃሉ። ጨዋታ አዋቂ ናቸው። ታዲያ አመቱ ሙሉ ማድቤት ለማድቤት ከርመው ለጥምቀት በዓል ጸጉራቸውን ተሰርተው ሰፊ ባለ ባንዲራ ጥለቱ ጉልበታቸው የሚደርስ ያበሻ ቀሚሳቸውን ይለብሱና በወገባቸው ላይ 3-4 ዙር ተጠምጥሞ ጫፉ ወደታች የሚንዘረፈፍ መቀነታቸውን ሸብ አድርገው ክብ ሰርተው የሚጨፍሩ እሳቸው የአገሬ ሰዎች የሚሏቸው ወንዶች መሃል ገብተው ምንጃርኛ የሚባል ዘፈን እያወራረዱ ጭፈራቸውን ያስነኩታል። እማማን ለማየት የማይመጣ ሰው የለም። እማማ መጡ ክፈቱላቸው ይባላል። ክቡ የሰው ቀለበት በመጡበት በኩል ተከፍቶ ይገባሉ። የታወቁ ናቸው። ቸብ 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 ሲደረግ እማማ እጃቸውን ከፍ አድርገው የምንጃ ሽቅርቅር ብለሽ ነይ ነይ ዞረሽ ይላሉ። የከበበው ሕዝብ ይቀበላቸዋል። ሕዝቡ ድንገት ለጥምቀት የተሰበሰበ ሳይሆን አብሮ ግጥምና ዜማ ሲያጠና የከረመ ነበር ይመስለው። አሄ የጀግና አገር ሰው ምንጃር ወረደች ሸንኮራ ስንዴ ልትበላ ወረደች ምንጃር የጤፍ አገር ተአብሪው ኩራዙን ሳትፈጂው ጓዙን ያዝ እንግዲህ ብለው በዛ ቁመት ድንገት ወደ ላይ እየዘለሉ ሲመለሱ በጸጉራቸው የእግዜርን ዘርፋፋ ቀሚስ ነክተው የሚመለሱ ነበር የሚመስሉት። ጭብጨባው፣ ጩኸቱ፣ ሳቁ ይደምቃል።
ጎን ለጎን የተደረደሩ ጨፋሪዎች በከበበው ሰው ጭብጨባ ሪትም ልክ ባንድ ላይ ሸብረክ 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 እያሉ ወደፊት ወደኋላ እየተራመዱ ሲጨፍሩ የተለየ ስሜት ነበር። እዛ ባዶ ከተራራው አይኔ ነው ወይ የሚያበራው የሰደም ባርኔጣ በቀኝ እጃቸው ያዙ ጨፋሪ ወንዶች ባንድ ላይ ባርኔጣቸውን ከፍና ዝቅ እያደረጉ ሲጨፍሩ አቧራው ይጨሳል። እማማ እንደዛ ነበሩ። በሰፈሩ ዘንድ እማማ የሚለው ቃል የውል ስምነቱ ቀርቶ የዚቹ ሴትዮ መጠሪያ ከሆነ ዘመን የለውም። ሰፈራችን ውስጥ የሚኖሩ በእድሜ የገፉ ባልቴቶች ሁሉ እማማ ከሚለው ቀጥሎ ስማቸው ይጠራል። እማማ ተዋቡ፣ እማማ የዝና፣ እማማ ብርነሽ፣ እማማ ግን እማማ ብቻ። የዛሬ 9 ዓመት ታዲያ ለማህበር ድፎ ደፍቶ ማድቤት ጉድ ጉድ ሲሉ ራሳቸውን ስተው እሳት ላይ ወደቁ። በእሳቱ ግራ ክንዳቸውና በግራ በኩል ያለው የራሳቸው ጸጉር ክፉኛ ተቃጠለ። የግራ ጆሯቸውን በከፊል በእሳቱ ተጎድቶ ነበር። ያ የተረገመ አደጋ የማማ ጠይም ፊት ላይ በግራ በኩል ለማየት የሚያስፈራ የእሳት ጠባሳ ትቶባቸው አለፈ። ይህም ባልከፋ ነበር። ከአደጋ በኋላ 2 እግሮቻቸውና የቀኝ እጃቸው አልታዘዝ አላቸው። የግራ እጃቸው ብቻ ነበር የሚሰራው። በቃ አልጋ ላይ ዋሉ። ሰው ደግፎ ካላነሳቸው በስተቀር ካልጋቸውን መነሳት አይችሉም ነበር። የሰፈሩ ሰው ደግ ነው። እየተቀያየረ እማማን ለ9 ዓመታት አስታመመ። ቤታቸው ሰው አይጠፋም። ከጠዋት እስከ ማታ የእማማ ቤት አደባባይ ነበር። መንደረተኛው ከልጅ እስከ አዋቂ እማማን እየረዳ እግረ መንገዱን ቤታቸውን ሙያ መቀጣጠሪያው አደረገው። እማማ ትራሳቸውን ደግፍ ብሎ ወጣቶቹ ሲጫወቱ እያዩ፣ አዋቂዎቹ ሲያጫውቷቸው እየተጫወቱ፣ እንደዛም ሆኖ ጨዋታቸው ለጉድ ነበር። 9 ዓመታት አለፉ። አንድ ቅዳሜ ቀን ከሰዓት 5 የምንሆን የሰፈር ልጆች ሰብሰብ ብለን እማማ ቤት ካርታ እንጫወታለን። ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣራ ላይ ባለ ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውና የአፍንጫቸውን ጫፍ ያካልለች የብርሃን እንጎቻ ሰርታ ተመለከትኩ። አንዴ ጣራውን ሽንቁር፣ አንዴ እማማ ፊት ላይ ያረፈውን ክብ ጨረር እያየው ይሄ ሽንቁር ዝናብ ሲዘንብ አልጋቸው ላይ ያንጠባጠብባቸው ይሆን ብዬ አሰብኩ። ጣራውን በሙሉ ስመለከተው ጥላሸት ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚህ ተበሳስቶ ጥቃቅን የብርሃን ነጠብጣቦች ጥቁሩ ሰማይ ላይ ተዘሩ ከዋክብት መስለዋል። ጓደኞች ጋር ተያይዘን ስንወጣ ለምን የማማን ጣራ እናድስላቸው? አይታችሁታል፣ ጨረሩ ሁሉ እኮ ያስገባባቸዋል እኮ አልኳቸው። እኔም ሳስብ ነበር እኔም እያሉ በያፋቸው ተንጫጩ። እንዲህ ነበር የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባስበን ጎረቤት ሁሉ ደስ እያለው ካሰብነው በላይ ብር አዋጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝቶት ከተረፋቸው ማገርና አውራጅ እየቀነሱ ውሰዱ አሉን። ግርማቸው የሰፈራችን አናጺ ስራውን በነፃ ሊሰራ ቃል ገባል። ደግሞ ለማማ ብር ልቀበል እንዴ ብሎ በሳምንቱ ማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንና አልፎ አልፎ እንደምናደርገው 1-2 ሴቶች በጠዋት ሰፈራችን ወዳለው መድኃኔዓለም ቤተ ክርስቲያን እንዲወስዷቸው አደረግን። አንዳንዴ እንደዛ እናደርግ ነበር። ቤተ ክርስቲያን እንወስዳቸውና እዛው ሲጸበሉና ጸሎት ሲያደርሱ ውለው ማታ እንመልሳቸዋለን። የዛን ቀን ማማ እዛው አሉ። እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኒስ ሰራንላቸው። ቤቱን አጸዳርተን ደጅ ፀሐይ ላይ የዋለ አልጋቸውን አስገባብተን ካነጠፍን በኋላ የሰፈር ሴቶች ቡና ፍልቶ በድምቀት እማማን ተቀበልናቸው። እማማ ቤት እንደገቡና አልጋቸው ላይ እንዳረፉ ወደ ጣራው ባለማመን እየተመለከቱ አይኔ ነው ወይስ ያችን ሽንቁር ደፍናችኋታል ብለው ጠየቁ። አጠያየቃቸው ከደስታ የሚሆን ምስጋና ይልቅ ወደ ቅሬታ ያመዘነ ነበር። የተደረገውን ሁሉ አንድ ባንድ ነገርናቸው። በጥሞና ሳዳምጡን ቆዩና አይናቸውን ነጩ ኮርኒስ ላይ ሲያንከራትቱ ቆይተው ፊታቸው ቅጭም እንዳለ ደህና አሉ። ከዚች ቃል ውጪ ምንም አልተናገሩ። በዛው እንቅልፍ ወሰዳቸው። መቼም ሰው የፈለገ ለነፍሱ ቢሰራ ለበጎ ስራው ምስጋና መሻቱ አይቀርምና በዚህ የማማ ዝምታ ቅሬታ ተሰምቶ ነበር። ጓደኞችም እንደዛው።
በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ ቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እያባበላቸው ነው አለ። ምን ነው አመማቸው እንዴ? እኔ እንጃ፣ ለምን የጣራውን ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን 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 ከምሬ ነው አልኩት። የቀለደ ይመስሎኝ ነበር። ከምሬ ነው፣ እንደዛ አሉ እየተባለ ነው። ተያይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱ ሞልቶ እማማ ይጮኋሉ። እራገማለሁ፣ ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። ሕግ ታውቁ እንደው በሕግ ፈጣሪን ትፈሩ እንደው በፈጠራችሁ ብያለሁ። ጨረሬን መልሱ፣ አለዛ እራገማለሁ። አዎ ተራግሜ ነው የምሞተው። እንዲሁ ተገንሽ የሚሄድ እንዳይመስላችሁ። ከነዘር ማንዘራችሁ የሚያጠፋ እርግማን ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። አነጋገራቸው ሁሉ የሚያስፈራራ ነበር። ያች ገራገርና ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር። በዛ ላይ በየመሃሉ ወዮ ጨረሬ ጨረሬ ብለው ይጮኋሉ። ከዘጠኝ ዓመት በፊት ለጥምቀት ሲዘፍኑ ካልሆነ ከዚያ ወዲህ እንዲህ ሲጮኸ አይቻቸው አላውቅም። የሰፈሩ ሰው ግራ ገብቶት እርስ በርስ ይተያያል። ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዞሮ አየኝ። አስተያየታቸው አንተው ቤት እናድስ ብለህ ያመጣኸውን ጣጣ አንተው እንደምታደርግ አድርግ የሚል ነበር። ባወጣ ባወርድ የሠራው ስህተት አልገባህ አለኝ። ምን ምንድን ነው ጥፋቴ? የአንዲት አልጋ ላይ የዋሉ አቅመ ደካማ ሴት የተሸነቋቁረ አሮጌ ጣራ ሰፈሩን አስተባብሬ ማሳደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስረግማል? ነገር ያሉ እስተ ነገ ጨረሬን የነበረችበት ካልመለሳችሁ ውርድ ከራሴ። ጨረሬን የምፈልገው የእናንተ ጉርብትና ይቅርብኝ፣ እህሏችሁም ይቅርብኝ። አልፈልግም፣ ረሃብ እንደሆነ ለምጃዋለሁ። ምን ያደርገኛል? ጨረሬን ብቻ ቦታው አመልሱ። የሰፈር ልጆች ጋር ተጠቃቅሰን ወጣንና ምን እንደምናደርግ መመካከር ጀመርን። ነገሩ እንግዳ ስለሆነብን አንዳንዶቹ ትንሽ አእምሯቸው ተቃውሶ ይሆናል ጠበል እንውሰዳቸው አሉ። አንዳንዶቹ ደግሞ እስቲ ተኙና ነገ ጠዋት ምናልባት ይረሱት ይሆናል አሉ። ወደ እማማ ቤት ስንመለስ ጮሆ ጮሆ እንቅልፍ ሸለብ አድርጓቸው ነበር። በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉን። እናቴ ቢጨንቃት በምሬት የማትገባበት የሌለ ልጅ ምን አለ አርፈ ብትቀመጥ ብላኝ ቤታቸው ሄደች። ፊታቸውን አዞሩባት። ይህን ነገር ስሰማ የምወዳቸውን ያህል በማማ ተበሳጨው። ቀጥ ብዬ አናጺው ግርማቸው ቤት ሄድኩ። ከቤት ሊወጣ ሲል ነበር የደረስኩት። ገና ሲያየኝ እየሳቀ ደግሞ የማንም ቤት ስራ ልትለይ ነው አለ። ኧረ እባክህ ግራ የገባው ነገር ገጥሞናል። ምን ነው? ቤት ሰላም አይደሉም እንዴ? አይ ቤት አይደለም ብዬ የሆነውን ሁሉ ነገርኩት። እንዲሁ ሽንቁር መደፈኑ ደስ እንዳላላቸው ሲያዳምጠኝ ቆይቶ ሳቅ ፍርስ አለ። ኧረ አያስቅም ግርማቸው፣ ሴትየዋ እኮ እራገማለሁ እያሉ ነው። እራገማለሁ ጉርማቸው፣ በጉድ የወጣው ያንን ሰሌን የመሰለ ጣሪያ ጥቀርሻውን አራግፈን ባደስ እንደምትረግመን እና ምን ይሆና አሁን ብሎ በማማ ተቆጣ። ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብትሰራላቸው። ምን አሻኝ? ውይ ና እንሂድ፣ ወንፊት ነው የማስመስልላት ብሎ ወደ ቤቱ ገባና የአናጺ እቃውን ይዞ ተመለሰ። 20 ዓመት አናጺ ሆኜ ስሰራ ጣራዬን ብሳልኝ ብሎ የመጣ ሰው ገጥሞኝም አያውቅ እያለ ነበር በግርምት። እማማ ቤት ስንደርስ ትክ ብለው አዩኝና አብርሃም አንተና አሉ ያስደፈንከው አሉኝ። ወቀሳቸው ያስፈራራ ነበር። ድንገት ሄጄ አልጋቸው ስር ተንበረከኩና እጃቸውን በሁለት እጄ ያስኳቸው። መዳፎቻቸው ክፉኛ ይቀዘቅዙ ነበር። እማማ ይቅርታ አድርጉልኝ፣ እኔ ክረምት ሲመጣ አልጋዎት ላይ ዝናብ እንዳያፈስ አስቤ ነው። አሁን ግርማቸውን ጠርቸዋለሁ፣ መልሶ እንደነበረ ይበሳሳልዎታል አልኳቸው። እማማ ድንገት እንደ ትንታ ቡፍ ብሎ ሳቁና ትከሻቸው እየተንቀጠቀጠና እያሳሉ ከትከት ብሎ ሳቁ።
በውስጤ እኒ ሴትዮ አምሯቸው ተናግቷል በቃ ብዬ አሰብኩ። አይ አብርሃም ልታስመሰናት ይዘመጣ ምን ላድርግ ተጨነቅኩ እኮ ማማ። ግድ ተወሱንም ስራ ታስመጣው ግድል አሉ። ግርማቸው ተሰናብቶ ከሄደ በኋላ አንዲት ዱካ ስቤ እማማ አልጋ አጠገብ ቁጭ አልኩ። እማማ በጀርባቸው እንደተኙ ወደ ኮርኔሱ አፍጥጠው ዝም ብለዋል። ዝምታ ያስፈራ ነበር። ምን እንደምል ምን እንደማደርግ ግራ ገብቶኝ እጄን ሳፍተለትል ድንገት ከሩቅ የሚሰማ በሚመስል ድምፅ ያቺ ጨረር ብለው ጀመሩ። ያቺ ቀጭን ጨረር ጌታ የተቀበረበት መቃብር ውስጥ እንደተከሰቱት መላእክት ለእኔ የምስራች ነበረች። መቼስ ያየህ እንደሆነ አባቴ ክፉ ነበሩ። የክፉ ክፉ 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 ነጋ ጠባ እናታችንን መቀጥቀጥ ነው፣ መስከር ነው፣ የትም ከርሞ መምጣት ነው። እንዲሁ በየመጠጥ ቤቱ ሲጣሉ በሚወዱት የመጠጥ ቤት አምባጓሮ ሞቱ። በኋላ እናታችን እርሻውም ሀሳቡም ብቻውን አልሆን ሲላት አንዱን ከወደ ቆላ የመጣ ባለጌ ሰው ነው ብላ ገባች። መቼስ ለመከራ ሲፈጥር አይለቅህ፣ የባሰ ነውረኛ ሆኖ ቁጭ አለ። ግን አንድ ፍሬ ልጅ ነ ያችን የዘውዲቱን ልጅ ባክል ነው። ሰው ዞር ካለ ሳልፍም ሳገድም መጎንተል ነው። ጭራሽ አንድ ቀን የላሞቹ በረት ስገባ ተከትሎ አነቀ። የለበስኳትን ጥብቅ ወይንስ ሊያውልቅ ሲታገል ብዬ ስጮህበት እዛው እበቱ ላይ አንከባሉኝ ወጥቶ ሄደ። በገዛ ቤት የፈራ የእናቴን ቀሚስ የሙጢ ብዬ በሄደችበት መከተሉና እሷ ሰው አግኝታ ሙታ ሂጂ አባትሽ ጋር ተጫዋች ትለኛለች። በኋላ በሰበብ አስባቡ መግረፍ ሆነ ስራው መግረፍ። ያመታቱ አጨካከሉ ደግሞ ተው አታንሳው። የላሞቹ በረት የገባሁ እንደሆን ተከትሎ ከተፍ ነው። ወደ ጓሮ ሽንት ዞር ያልኩ እንደሆን እንደ ጥላ መከተል ነው። እንደው ነፍሴ ተጨነቀች። እናቴን አልነገር እንዲህ እንዳሁኑ ዘመን ልጅን ማን ይሰማል? ገና ዘልዬ ሳልጠግብ ኑሬ ካሁን አሁን መጣብኝ አነቀኝ። ጭንቀት ሆነ። ገጠር ሽውታውም ክፉኙም አያጣንም መቼም። አሞኝ ጋደም ያልኩ እንደሆን እናቴ ወጣ ካለች አቴዥቢ ለቅሶ ነው ለቅሶ። እየተንቀጠቀጥኩ ተከትያት ደጅ ለደጅ ነው። ከመድኃኒዓለምና ከሷ ሌላ ማናለኝ ማናለኝ? ታናናሽ እህቶቼና የሰፈሩ ውሪ ሁሉ ፈሪ ናት ከእናቷ ቀሚስ ስር አትወጣም እያሉ መሳቂያ መዘበቻ አረጉኝ። ሲያመጣው ልክ የለው ይህን ሁንኩ ሳትል እናታችን በሶስት ቀን በሽታ ሞተችብን። ከሞቷም ከአሟሟታም በላይ ነፍሴ መግቢያዋ መደበቂያዋ ጨነቃት። እንዲና ይመስል እናቴ ልጅ ሀዘንተኛው እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየች ድመት አይኑ እኔ ላይ ነው። ሀዘኑም ምኑም ሲያበቃ ጎረቤት ቤት እየሄድኩ ብደበቅ አንጠልጥለው እያመጡ ቤቴ እንዲቹ እንቅልፍ ባይኔ ሳይዞር አድርና ቀን ወደ እርሻ ሲሄድልኝ ቢመለስ እንኳን ተኝቼ እንዳገኘኝ እየፈራው ከዚህ እንደ ጋሽ አለሙ ቤት የሚሆን ማሳው ውስጥ የተሰራ የእህል መክተቻ ጎተራ አለ። አርጅቶ እህል አይዝም፣ እንዲሁ ቁሟል። ትልቅ ነው፣ ትልቅ ትልቅ ነው። ያየህ እንደሆነ ክዳኑን ገርበብ አድርጌ ገባና መልሼ ከድኜው እዛ ተኛለሁ። 10 ጊዜ እየመጣ ወንድሞቼን የት ሄደች ሲል ይሰማኛል። እንጃ ይሉታል። እየዛተ ይመለሳል። ድምጤን አጥፍቼ ዝም ዝም ዝም። ታዲያ በዛ ጨለማ የጭቃ ጎተራ ውስጥ አፍኜ ለገመድ ማስገቢያ በተበሳው የጎተራው ሽንቁር በኩል የምትገባ ጨረር ነበረች። ከሰማያ ጀምሮ የተደበቅኩበት ጎተራ ድረስ ልትፈልገኝ የመጣች የእናቴ ነፍስ ነው የምትመስለኝ። ጨረሯ ፊቴ ላይ ስታርፍ እምባዬን የምታብስልኝ የእግዜር ጣት፣ በእጆቼ ስጫወትባት እንደ ሰው በሹክሹክታ ሳወጋ ትውላለሁ። ፀሐይ ስትጠልቅ ጨረሯ ስትጠፋ ያ ክፉ ሰውዬ አረቄውን ተግቶ እየደነፋ ይመጣል። ጨረሯ ማታ የምጠፋው ያንን ክፉ ሸሽታ ይመስለኝ ነበር። ማንም ሳያየን ከጎተራ ይወጣና እየተንቀጠቀጥኩ ገብቼ አንዱ ጥግ ኩርምት ብዬ ካሁን አሁን መጣብኝ እያልኩ እንዳፈጠጥኩ አነጋለሁ። ነገም ያው ነው። ያው ቶሎ ነግቶልኝ ለወንድምና እህቶች የሚቀምሱትን ቂጣም ሆነ ንፍሮ አሰናድቼ
እኔም ሽምብራ ብጤ ቆልቼ ቋጥርና ማንንም ሳይኝ ወደዛ ሮጌ ጎተራ ገብቼ ሽምብራዬን እየቆረጠምኩ እዛ ይጨረር ጋር አብሶቴን በልጅ ነፍሴ እያንሾካሸኩላለሁ። ጨለማለን የጭንቀት ነው። ጀንበር ዞር ካለች ነፍሴ ትጨነቃለች። እማማ ዝም ብለው ቆዩ። ረጅም ዝምታ። ታዲያ አንድ ሌሊት እዛችሁ ጎጆ ጥግ ኩርምት እንዳልኩ ኮቴ ሰማሁ። እሱስ በጨለማው ሊያንቀኝ እያደባ ኖሯል። እንደው እንደ ፌንጣ ዘርዬ በጨለማው እንዴትም እንደከፈትኩት እንጃ፣ በሩን በረገድኩና ልወጣ ስል ጥብቅ ወይም ቢያንቀኝ ተተርትሮ እጁ ላይ ቀረ። ምናምን ሳልደርብ መለመላዬን በደረቅ ሌሊት ውታይን እያቀለጥኩ በረርኩ ወደ ጎተራዬ። ዘርዬ ገብቼ ድምፄን አጠፋ። መቼስ ጨለማውን ያየሁ እንደሆነ አይን ቢወጉ አይታይም። ሊምረኝ መሰለ የት አባቷ ገባች እያለ መርዝ እንደቀመሰ ውሻ ማሳ ውስጥ ተቅበዘበዘ። ወደ ጎተራው ሲቀርብ ቅጠሉ ሲንሾካሾክ ይሰማኛል። እስካሁንም በበር የሰኮቴ ስሰማ እጨነቃለሁ። ራቁቴ ነኝ። ብርዱቶ ፍርሃቱ ያንዘፈዝፈኛል። በኋላ በዱላ ጎተራው መታ መታ ሲያደርገው ይሄ የከረማ ቧራ እንደ ዝናብ ወረደብኝ። አሳልኩ። አሽመናቲ ናቶችም እያለ ክዳኑን ሊከፍት ሲጀምር ጎረቤቶቼ እሪታዬን ሰምተው ኑሮ እየተጫጫው ሲመጡ ሰማው። በዚያ በሌሊት ጨለማ ውስጥ በዛች የጎተራ ሽንቁር ከሰዎቹ ላምባዲና የመጣች ቀጭን ጨረር ራቁት ገላዬ ላይ ስታርፍ እንደ ጠሐይ የሞቀች መሰለኝ። አቤት ደስታዬ! አቤት! አተረፉኝ። እሱንም በነጭ ለባሽ እያዳፉ ወደ ወሰዱበት እንጃ። ልጆቹንም ወደ አክስታችን ዘንድ አላኩን። እዛው አደግን። ፍርሃቱ ግን ዛሬም ድረስ በርጋጊ አድርጎኝ ቀረ። ቅጠል በተንሾካሾከ በበር የሚያልፍ ኮቴ በሰማ ቁጥር ብርክ ይዘኛል፣ እፈራለሁ። ዘመኔ ያለቀው በፍርሃት ነው። በፍርሃት ኑሮዬ እንደው መባከን ነው። እምብዛም ደስታ የለም። ከልጅነት እስከ እውቀት የሳኩባቸው በደስታም የተጎበኘሁባቸው ብርሃን ያየሁባቸው ቀናት ብቻ ነበሩ። ያ የ77 ረሃብ ስንቱን እንደ ቅጠል ያረገፈው በርገምት ማለፉን ያበሰረኝ መንግስትና ራዲዮ ነው አይደለም፣ ብርሃን ነው። ልጄ ብርሃን ለሰው ብናገረው እውነት አይመስልም። ሰማዩ በደረቀበት የጥሮ ያለኝን አሟጥጬ ወዴት አባቴ ልሰደድ እያልኩ ውጩ ላይ ከተፈጨበት ዓመት የሆነው የድንጋይ ወፍጮ ላይ ተቀምጬ ሳለቅስ ነበር። ጥር 10 11 ማታ እንደ ነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮከብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ሁለት ሲከፍለው ደንግጬ በረገኩ። ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃን ዘንግ እንደገና ያዋለው ብዬ ባንጋጥጥ አልደግመውም። በመነጋታው ምድሩ ላይ ጠፍቶ የኖረ ዝናብ ዶፎን ወረደ። ዝናቡ ካበቀለው ቡቃያም ይልቅ ያ የብርሃን ጸዳል አይኔ ላይ ዛሬም አለ። ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል። የሕይወቴን ትንሽ የምስራች እንደ አቅሜ ልዘክር አልጋ እስኪይዝ ለጥምቀት ቀርቼ አላውቅም ነበር። ባልም እንደ አውሬ እያስፈራኝ ሲሸሽ ዘርም ሳላፈራ ኖርኩ። አልከፋኝም። ቤቴን የምትሞላ ያቺ ጨረር የእግዜር እጅ ነበረች፣ የእግዜር ጣት። እዚህ ቤት ስንት ዓመቴ? ወደ 20 ዓመት ኖርኩ። ማስተገናቅቶ የመሰለህ ልጄ 9 ዓመት ሙሉ አልጋ ላይ ስውል የምትዳሰሰኝ የእግዜር ጣት እንዳትታጠፍ ብዬ። ያቺ ጨረሬን ወሰዳችኋት። ጨለማው እየቀረበ ነው። የሰው እጅ በሰራት ብርሃን የማይገፈፍ ጨለማ እየመጣ ነው። ታውቆኛል። ከእንግዲህ ብርሃን የለም። ተላመጂው ሲለኝ ነው መቃብሬን። እንቅልፍ ሸለብ አደረጋቸው። ብርድ ልብሳቸውን ደርቤላቸው ወደ ቤት ያዘገምኩ። ከዛ ቀን በኋላ እማማ ማንንም አላናገሩም። በሳምንቱ ትላንት ልክ ፀሐይ ስትጠልቅ እማማ እችን ዓለም በሞት ተሰናበቱ።